ሰላም ጤና ይስጥልኝ እንደምን አላችሁ ሰላም ናችሁ ወይ ዛሬ ፈጣን በጣም ፈጣን የሆነ የመጥበሻ ፍርፍር አሰራር ይዤላችሁ መጥቻለሁኝ እንደምትወዱት ተስፋ አደርጋለሁ ይሄንን ቪዲዮ ከወደዳችሁት ላይክ ሼር በማድረግ ቤተሰብ ይሁኑ እዚህ ጋር የሚያስፈልጉትን ግብአቶች አስቀምጫለሁ ቲማቲም አለ ቲማቲሙን የከተፍኩት በረጅሙ ነው በሚያመር ሁኔታ እናንተ በፈለጋችሁት መንገድ መክተፍ ትችላላችሁ ሽንኩርቱንም እንደዛው ከትፍ ያለሁኝ ሽንኩርቱንም በረጅሙ ነው የከተፍኩት እኔ ወዲያው ቶሎ ለስራ እንዲፈጥንልኝ በማለት ነው በዚህ መልኩ መከተፈው ከዛ በኋላ ዘይት መጥበሻ ላይ ጨምራለሁኝ እና መጥበሻውን አግየዋለሁ ቀደም ብዬ እሳቱን ለኩሼ ከዛ በኋላ እሱ ላይ የአንድ ራስ ነጭ ሽንኩርት ፈጭቼ በመፍጫው ፈጭቼ ጨምራና እና ከዘይቱ ጋር እንዲጠበስ አደርጋለሁኝ ከዛ በኋላ ምንድነው ማደርገው ያዘጋጀዋቸውን ቀይ ሽንኩርቱን እጨምራለሁኝ አብሬ እንዲጠበሱ አደርጋለሁኝ ከዛ በኋላ እንደዚህ ከጠበስኩኝ በኋላ ደግሞ ቲማቲሙን እጨምርበታለሁኝ ቲማቲሙን ጨምሬ ትንሽ ያህል እንደዚህ እንዲዋሃድ ብዙም ቲማቲሙ እንዲበስል አልፈልግም ለዛ ቶሎ ብዬ ነው የሌላውን ነገር የምጨምረው አለሁኝ በርበሬ ደግሞ አላበዛም እንዳልኳችሁ ቶሎ ፈጣን የሆነ የፍርፍር አይነት ስለምሰራ በርበሬ ብዙ ካበዛውኝ በደንብ ማቁላላት አለብኝ አሁን ግን ቶሎ የሚደርስ በጣም ቆንጆ ጣፋጭ የሆነ ፍርፍር ቶሎ ፈጣን የሆነ ፍርፍር ነው የምንሰራው እና በዚህ መልኩ ቶሎ የሚደርስልን ስለሆነ በርበሬ አላበዛበትም እንደምታዩት አንድ ማንኪያ ከግማሽ ነው የጨመርኩት ከለሩን እንዲያሳምርልን ማለት ነው እና እንደዚህ ያቆላላውት ትንሽ ውሃ ሳይበዛ ነው የሚጨመረው ሳይበዛ በዚህ መንገድ ውሃ ጨምሬ ያለሁኝ እያየሁኝ የአቆላልቼ እና ውሃው የሚያንሰኝ ከሆነ እንደገና ትንሽ እጨምርበታለሁኝ እንደምታዩት እያቆላላው ነው አሁንም ትንሽ እሳት ከነካ በኋላ ውሃ ስለሚያንስ እንደዚህ ውሃ ጨምርበታለሁ ከዛ በኋላ ጨው የሚያስፈልገውን እናንተ የምትፈልጉትን ቅመም መጨመር ትችላላችሁ እኔ ቅቤ ጨምሬያለሁኝ ቅቤ ማትፈልጉ ሰዎች ካላችሁ ደግሞ ቅቤውን አለመጠቀም ትችላላችሁ በጣም ነው ያለ ቅቤም ራሱ የሚጣፍጠው ቆንጆ የሆነ ፍርፍር ነው እየሰራሁኝ ያለሁት እና በዚህ መልኩ አጥፍቻለሁኝ ካጠፋሁኝ በኋላ ቃሪያ ጨምራለሁኝ ቃሪያውን ጨምሬ አዋደዋለሁ ሁሉ ነገር ቆንጆ ነው ሽታው በጣም ቆንጆ ነው እና በዚህ መልኩ ከደረሰልኝ በኋላ እንጀራውን ጨምራለሁ ማለት ነው እንጀራውን ጨምሬ እያገላበጥኩኝ ሁሉም ቦታ እንዲዳረስ ማድረግ ነው ከዛ በኋላ አለቀ ቶሎ ፈጣን የሆነ ቁርስ በዚህ መልኩ መስራት እንችላለን ስለተከታተላችሁ እንግዲህ በጣም አመሰግናለሁ ላይክ ሰብስክራይብ በማድረግ ቤተሰብ ይሁኑ ላለሁኝ ከዛ በኋላ ደግሞ እንዴት እንደማቀርብ ደግሞ አሳያችኋለሁ ማለት ነው
በጣም ቀላል ጊዜ ቆጣቢ ነው። ሽንኩርቱን በዚህ መንገድ ስንከትፍ ብዙ እንዲበስል አንጠብቅም ማለት ነው። ሌላ ጊዜ ግን ሽንኩርት በብዛት ስንጨምር በደንብ አቁላልተን ነው የምንሰራው። ይሄኛው አሰራር ግን በጣም ፈጣንና ቆንጆ ጣፋጭ የሆነ አሰራር ነው። በዚህ መልኩ ደግሞ አቀርባለሁኝ። እንደምታዩት እንጀራ ላይ አውጥቼ ሸፍኜ በዚህ መንገድ ማቅረብ እችላለሁ። ካልሆነም ደግሞ ባዶ ሳህን ላይ ፍርፍሩን በማውጣት ለሚበላው ሰው በእንጀራ ወይም በዳቦ ማቅረብ እንችላለን ማለት ነው። በጣም ቆንጆ ጣፋጭ የሆነ የፍርፍር አሰራር ነው። ሼር አድርጉ። ስለተከታተላችሁኝ አመሰግናለሁ።